የቁንጅና ዋጋ ድርሰት አሸናፊ መለሰ። ለውበት አልሰግድም የተባለ የግጥም ስብስብ ለማሳተም አስቦ በግጥሞቹ ላይ አስተያየት እንድሰጠው የቀጠርኩት ወዳጄን ለማግኘት ከመገናኛ ወደ ሜክሲኮ እየሄድኩ ነው። ሰዓቱ እኩለ ቀን በመሆኑ ታክሲው ከፀሐይ የተሰጠውን ብቻ ሳይሆን በግሉ የጨመረብንን ሙቀት በየቦታው ላይ አለልክ ካንሰራፍቶት የታክሲው እልፍኝ ተንቀሳቃሽ እስቶብ ሆኗል። ከሹፌሩ ኋላ ባለው ወንበር ላይ ቀድሜ በመቀመጤ በመስታወቱ በኩል ከሚገባው ጨረር ራሴን ለማዳን ችያለሁ። በእኔ በኩል አልፈው በቦታው የተቀመጡት አዛውንት ግን በፀሐዋ ግለት ብርታት ከአንድ ብርቱ የከባድ ሚዛን ቦክሰኛ እንጂ ከአንድ ድሃ ሽማግሌ ግንባር ላይ ሊገኝ በማይችል ወዝ ወርዝተው፣ ከአንድ ብርቱ የማራቶን አትሌት እንጂ ከአንድ ዕድሜ ጠገብ ቁመና በማይጠበቅ ላብ ተጥለቅልቀው ተቀምጠዋል። 22 ማዞሪያ ስንደርስ ሙቀት በሰነጣጠቀውና ድካም በጨፍላለቀው ሰላላ ድምፅ ወራጅ አለ አሉ አዛውንቱ። እግሬን እንደ ሚካኤል አንጀሎ ስዕሎች በአንድ ሰብስቤ እንዳስገባኋቸው አስወጣኋቸው። ትጉሁ ወያላ ክፍቱን በተተወው በዛ ትኩስ ምጣድ አክል ወንበር የሚቀመጥ ሰለባ ፍለጋ መጣራት ጀመረ። ካሳንቺስ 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 ፍልውሃ ሜክሲኮ ብሔራዊ ካሳንቺስ። የወያላውን የሞት ጥሪ ሰምታ አንዲት ውብ ወጣት ወደ ታክሲው ደጃፍ ቀረብ አለች። ከጸጉር እስከ ጥፍሯ በጥንቃቄ ከተመረጡ አካላት በእውቀት የተዋቀረች አንገትና ሽንጧ እንዳሻት እንድትዟዟባቸው እንዳሻት እንድትቃኝባቸው ያለ ስጋ የተተው ጡጥና መቀመጫዋ በመንቀርቀር እንዳትባዝን፣ ብዙ በመጓዝ ውበቷ እንዳይደበዝዝ፣ በበታችነት እንዳትባክን፣ በአማረ ጭነት የተሞሉ በዘረኝነት ውብ አንገቷ እንዳይደፋ፣ ከዘሮቿ ከሀበሾች መሃል ስትሆንም ባይተዋርነት እንዳይነካካት ከሁሉም ተቀያይጦና ከቸኮሌት ተሽሎ የተቀመመላት ውብ ሴት ነበረች። ከኔ ቀጥሎ ቦታ መኖሩን ስትገነዘብ እንደ ቀልድ ፈገግ እንደማለት ብላ በነዚያ አስማተኛ አይኖቿ ወደዚያ የፍም ወንበር እንድትጠጋ ምልክት ሰጠች። ወደድንም ጠላንም ዓለም ለቆንጆች ታደላለች። ቆንጅናን ውጫዊ በሉት ውስጣዊ፣ የበላይነቱን ያገኝ ዘንድ ቀዳሚነቱ ይረጋገጥ ዘንድ ሁልጊዜም በጣፋንታ ይደገፋል። ቆንጆ ለተሻለ ነገር በሚደረግ ምርጫ ውስጥ አስቀድሞ በአእምሮ ይመረጥ ዘንድ ተፈጥሮ አድሏን በግልጽ ታሳያለች። ለዚህም ነው የንጉሥ ሚስቶች ሁሉ ወደር አልባ ቆንጆ የሆኑት። ለቁንጅና ታላቅነት ለውበት ከፍታም እነሆ ፉንጋነት የሚባል ማንጸሪያ፣ መሀይምነት የተባለ ዝቅጠት ተፈጥሮለታል። የፉንጋነትም ሆነ የመሀይምነት ክልውና ግብ በእነሱ ዝቅጠት ልክ የውበትን ሀያልነት ማግዘፍ ነው። ለዚህም ነው ፉንጋዎች ብዙ የሆኑት። ለዚህም ነው መሀይማን የበረከቱት። በአንጻሩ ደግሞ ቆንጆዎች ጥቂት ናቸው። ሸጋዎች በጣና በድል እንጂ እንዲሁ አይታዩም። አሁን ለምሳሌ የዚህችን ሴት ውበት በሌላ ሴት ላይ ለማየት አዲስ አበባን ሁለት ጊዜ ገለበጦ መፈተሽ ያስፈልጋል። እና ወደ ፍም ወንበር ጠጋበት አለች። ለቁንጅና የማልም በረከክ ለቆንጆ የማላረግድ ከቶ እኔ ማን ነኝ? ለቁንጅና ዝቅ ማለት የተፈጥሮም ይባል የሰው ልጅ የውዴታ ግዴታ ነው። አውሮፓን በብርቱ ክንዱ እያደቀቀ ነገሥታትን በሰይፎች ስለት እንዳልነበሩ እያደረገ ዓለምን ለመቆጣጠር ሲገሰግስ የነበረው የሮማው ንጉሥ ጁልየስ ቄሳር የክሊዮፓትራ አፍንጫ ትንሽ ጎረድ
ደብል ኖሮ ያለም ታሪክ ይቀየር ነበር እስኪ ባል ድረስ ግብጽ ሲደርስ በተመለከተው በመርኮኛው ንግስት በክሊዮፓትራ ውበት እንዳይሆን አልሆነም በግብጽ ፒራሚዶች አናት ላይ የሮማውያንን ጦረኝነት የሚናገር ታሪክ ለማስቀመጥ ሂዶ ከአዲስ አለማየሁ በዛብህና ከዊሊያም ሼክስፒር ሮሜዮ የተሻለውን የፍቅር ገድሉን አልሰራ የኛዋስ ጉድ ዮሪት ጉዲት ብትሆን ያን ምስኪን ደብተራ የአምላኩን ፍርሃት አስረስቶ ንዋይ ቅድሳኑን ይዘርፍና ያብረክትላት ዘንድ ማን አስገደደው ውበቱ አይደለም እንዴ በኋላስ ለቅጣት የተቆረጡት ጥፏን በቡትቶ ሞልታ ታላቁን የጥፋቷን ጦር ታደራጅ ዘንድ ማን ነበር ትልቁ ኃይሏ ከጠላቶቿ ስለት ያተረፈች ውበቷ አልነበረም ያ ጦረኛ ባልዋስ ቢሆን ወደ ጦርነት ሄደልኝ ሄደህ ውበቴን ለማጥፋት ሰይፋቸውን እንዳነሱብኝ ሁሉ ታሪክና ቅርሳቸውን ሃይማኖትና ኩራታቸውን አጥፋልኝ ስትለው እሺ ከማለት ውጪ ምን አማራጭ ነበረው ምንም ወደ መስኮቱ ጠረጋሁ የጋለው ወንበር መቀመጫዬን ሲጠብሰው ተሰማኝ ይሁን ግድ የለም ከጥቂት የቅቀላና የፍጅት ጉዞ በኋላ የመቀመጫዬን መጠበስ እያሰብ ከመከንከን ቆንጆዋን ለመጥበስ ማሰቡ እንደሚሻል አስቤ በዚህ ፀሐይ ወዴት ነው አልኳት ውበቷ በፈጠረው የትህትና ፍርሃት ተከብቤ አየት አደረገች ከዛ ደግሞ በፈጣን ምልከታ ከላይ እስከ ታች ከገመገመችኝ በኋላ ዘና እንደማለት እያደረጋት ወደ ትምህርት ቤት ነበር ግን ብላ በፊቷ ፈገግታ ላይ ቅጭማ እየጨመረችበት ዝም አለች ምን ነው አልኳት የኔ ባርኮነት እህትና እንጃ መማር አይሰለች አለች ፈገግታዋ ላይ የነበረውን ቅጭማ በመታከት ቀይራው ሳቅ አልኩኝ እውነት ግን ከማይረባ ዲግሪ ያማረ ቁመና ይሻል እውነት እውነት እንነጋገር ከተባለ በዓለም ታሪክ ውስጥ ቢመዘን ዲግሪ ካስገኛቸው ግለሰባዊ ጥቅሞች ይልቅ ውብ መሆን ያስከፈታቸው የስኬት በሮች ማዕት ናቸው በዚኦሎጂ ከሚገኝ ዲግሪ ይልቅ ዞምባ ጸጉር ስንት ታምር ሰርቷል ስለ ጂን እያጠኑ እኖራለሁ ብሎ ከመውተርተር ይልቅ ባረጭን መተማመን ያዋጣል እና ምን አሰብሽ አልኳት ፈገግታዬን ሳላረግም እንጃ ጓደኞቼ ጋር ሄጄ የሆነ ፊልም ነገር ለማየት ወጣ ለማለት አስቤያለሁ አለች ልከተልሽ አልኳት ቀልጠፍ በዬ ለተቀላቀል ፈልክ ይቻላል አለች እንደ መሽኮርመም እያደረጋት መቀላቀል ሳይሆን ማስኮብለል ብችል ደስ ይለኛል አልኩ ፊቴን ወደ እሷ አጠጋ ድምጼን ደግሞ ዝቅ አድርጊ ተሽኮረመመች መሽኮርመም ማለት ግማሽ መስማማት በማለት በውስጤ የከሸፈ ግጥም አነበነው ድንገት ስልክ የጠራ ያ ጀማሪ ገጣሚ ነው አቤት አልኩት የኔ ባልሆነ ቁጣ ምን ነካ ሰውየው ካፌ አስደግፈኝ ትጠፋለህ እንዴ እዚህ ከደረሱ እኮ 25 ደቂቃ አለፈኝ አለኝ ትህትናና ጓደኝነት በሚታይበት ለስላሳ ድምጽ እመጣለሁ አልኩት ቆጣ እንዳልኩ ምን ነው ሰላም አይደለም እንዴ አላጨረስኩትም ባውራ አጣጤ የስልኬን ቀይ ጡት ተጫንኩትና ወደ እሷ ዞር የፈገግ አልኩላት አጸፋውን መለሰችልኝ አውራ አጣጤ የስልኬን ቀይ ጡት እንደ ተጫነ ጥቂት ቆየ እናም ስልኬን እንደመንዘር ብሎ ራሱን አጠፋ
ስልኬን በማጥፋቴ ያንድን ትጉህ ኢትዮጵያዊ ገጣሚም ሆነ የኢትዮጵያን የሥነ ጽሑፍ እድገት በስሱም ቢሆን እንዳዘገየሁት ቢገባኝም ይህ ድርጊቴ ከግጥምም ሆነ ከሥነ ጽሑፋችን በላይ ለሆነው ውበት ሲባል የተከፈለ መሥዋዕትነት በመሆኑ የጥፋተኝነት ስሜት አልተሰማኝም። ደግሞስ ለውበት አልሰግድም ብሎ ለመጽሐፉ ርዕስ የሚሰጠው ማነኝ ለማለት ነው? ተፈጥሮን የሚጋፋ ከእውነታ የሚቃረን ግጥም ምን ይሰራልናል? ይህን እያሰብሁ እያለ ድንገት ወራጅ አለ የሚለውን የዛችን ውብ ልጅ ድምፅ ሰማሁ። ታክሲው ቆመላት። ከታክሲ ወርዳ ዞራ በፈገግታ አየችኝ። ተከተልኩ።